ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ከረማችሁ? እንግዲህ ዛሬ መጥቻለሁ ውድ ቻናሌ ተመልካቾች። ዛሬ ደግሞ እዚህ ጋር የምታዩትን ጎመን እና ደግሞ እዚህ ጋር የምታዩትን ጎድን እሰራለሁኝ። ጎመን በጎድ ነው የምሰራው። ቆንጆ አርጌ እንዴት እንደምሰራው አሳያችኋለሁኝ። እንደምትወዱት ተስፋ አደርጋለሁ ውድ ተመልካቾቼ። እስከ መጨረሻ አብራችሁን ቆዩ። ጋር እንደምታዩት እንግዲህ ጎመኔን በደንብ ታጥቦ ጸድቶ ተዘጋጅቷል። የጎድን ስጋውን ተዘጋጅቷል በደንብ ተስተካክሎ። አሁን በመጀመሪያ ጎመኔን እቀነጥሳለሁኝ። እንደዚህ ተለቅ ተለቅ ባለው ነው የምቀነጥሰው፣ አልከትፎውም። ምክንያቱም በጎድን እንደ ሲሰራ እንዲህ ተለቅ ተለቅ ብሎ ሲቀነጠስ ነው የሚያምረው። እና እንጨቱንም አልጠቀምም፣ በቃ ቅጠሉን ብቻ እንዳያችሁት እንደዚህ እቀነጣጥሰዋለሁኝ። መጀመሪያ ዘይት ጨምራለሁኝ። ዘይቴ ትንሽ ጋለ ሲል እንደዚህ የጎድን አጥንቱን ጨምርና በዘይት ጠበስ ጠበስ አደርገዋለሁኝ እንዲበስል። መጀመሪያ ለብቻው እንዳያችሁት እንደዚህ እያማሰልኩኝ እያገላበጥኩኝ ጠበስ ጠበስ አደርገዋለሁኝ። ከዛ ሽንኩርት አዘጋጅቻለሁ። ሽንኩርት እንጨምራለሁ። ትንሽ የተፈጨ ስጋ ጨምሬ አብሬ አበስለዋለሁኝ። አሁን ያዘጋጀሁትን ጎመን ጨምሬ አብሬ ብስ አደርገዋለሁ። ያው ጎመን ትንሽ በሰል ሲል ወደ ውስጥ ግብት የማለት እና የማነስ ባህሪ ስላለው ትንሽ ሞቅ እስኪለው እስኪበስል ድረስ ብቻ ጠብቀውና ከዛ አገላብጠዋለሁ። ይኸው እንግዲህ እንዳያችሁት ያን ያክል ጎመን ሞልቶ ሊፈስ የነበረ ጎመን ሲበስል ሙሽሽ ብሎ ትንሽ ሆኗል እና እየተቁላላ ነው። አሁን ደግሞ ነጭ ሽንኩርት አድርጌ አብሬ አበስለዋለሁኝ። እንደዚህ በደንብ እያገላበጥን ካበሰልነው በኋላ ከዛ ጨው ጨምራለሁኝ። እንደዚህ እንደምታዩት የሚበቃኝን ያህል ጨው ጨምራለሁኝ። ያው ጨው እኔ ብዙ አላበዛም። ያው እንደ ፍላጎታችን ጨው እንጨምራለን፣ እንደ የጨው ፍላጎታችን። እንደምታዩት ለእኔ የሚበቃኝን ያህል ጨምሬያለሁኝ። በደንብ በስሏል፣ ስጋውን በደንብ በስሏል፣ ያስታውቃል። ጎመኑን በሰል ብሏል። ያው በጣም ሙትት እስኪል ድረስ ጎመኑ ወይም ደግሞ እንትኑን እስከሚያጣ ድረስ አላደርገውም። ለዛውን እስከሚያጣ ድረስ ቫይታሚኑ እስኪሞት ድረስ አላበስለውም። ይህ ቆንጆ ነው፣ በቂው ነው የበሰለው። እና የጎድን አጥንት በጎመን መስራት በጣም ቀላል ነው። እንደዚህ ብዙ ነገር አይጠይቅም፣ በጣም ቀላል ነው። አሁን ከዚህ በኋላ ሁለት ነገር ይቀረኛል። ቃሪያና ቂቤ መጨመር ይቀረኛል። እዚህ ጋር ቃሪያ አዘጋጅቻለሁ በቀይና በአረንጓዴው። እሱን ይኸው ጨምሬ ከዛ በስተ መጨረሻ ቂቤ ጨምራለሁ። እዚህ ጋር እንደምታዩት
አንድ የሾርባ ማንኪያ ቂቤ እና ትንሽ እጨምራለሁኝ። ያው እኔ ቂቤ በዛ ሲል ደስ ስለሚለኝ ነው። እና እሱን ጨምሬ እንደዚህ ገልበጥ ገልበጥ እያደረኩኝ በደንብ ቂቤውን አዳርሰዋለሁኝ። ወይኔ ቂቤ ሲኖርበት እንዴት እንደሚጣፍጥ! ቂቤው ደግሞ ለጋ ስለሆነ እንደዚህ ከላይ ብጨምረው ምንም ችግር የለውም፣ ቆንጆ ነው፣ ይጣፍጣል። የግድ መብሰል አይጠበቅበትም። ለጋ ቂቤ ነው እና ባጠፋሁት በፍሙ ብቻ ነው። ውድ ተመልካቾቼ እንግዲህ የጎድን በጎመን አሰራር ይሄን ይመስላል። በጣም ቀላል ነው። በቤታችን ሰርተን መብላት እንችላለን። በጣም ነው የሚጣፍጠው። በእንጀራን በዳቦ መብላት እንችላለን። ያው በእንጀራ ነው ደስ የሚለኝ እና እንደምታዩት ይህን የመሰለ ሰርቻለሁኝ። አሁን ጨርሻለሁኝ። ምንም አይነት ውሃ አልጨመርሁትም። የምታዩት መረቅ የራሱ መረቅ ነው። እንደምታዩት ወፍራም ነው እና መረቁ ራሱ በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው፣ ልዩ ነው እና ይህን የመሰለ ሰርቻለሁኝ። ለዛሬ የሰራሁት ይህን ነው። ቪዲዮን ከወደዳችሁት ላይክ ማድረጋችሁን እንዳትረሱ። ኮሜንትም ካላችሁ ኮሜንት አድርጉ። እንዲሁም ደግሞ ሰብስክራይብ አድርጉ። ሰብስክራይብ አድርጋችሁ የደወል ምልክቷን በመጫን ሌሎች አዳዲስ ቪዲዮዎችን ስጭን እንዲደርሳችሁ ይሆናል ማለት ነው። ስለዚህ ሰብስክራይብ ማድረግ እንዳትረሱ። ቪዲዮን ስለተመለከታችሁት በጣም ነው የማመሰግናችሁ። ውድ ተመልካቾቼ መልካም ቀን ይሁንላችሁ። ቻው።